በኢትዮጵያ የግብርና ስራ ለበርካታ ጊዜያት በበሬ ጉልበትና በማረሻ የሚታረስ ሰብል የመሰብሰብ ሂደቱም ከዘመናዊነት የራቀ ሆኖ ቆይቷል። ይህ ብቻ ሳይሆን አርሶ አደሩ አምርቶ እጅ ጠባቂ አድርጎት ከተጠቃሚ ርቆ ምርታማ መሆን ሳይችል ቆይቷል። ችግሩ በመላ ኢትዮጵያ የግብርና ስራ ላይ የሚስተዋል ሲሆን በማዕከላዊ ኢትዮጵያ ስልጤ ዞን ሚቶ ወረዳ የሚገኙ አርሶ አደሮችም ዘመናዊ የእርሻ ዘዴን ሳይከተሉ መቆየታቸው ለምርትና ለጊዜ ብክነት ሲዳርጋቸው የነበረ ጉዳይ መሆኑን ይናገራሉ። ልዩነት አለው። መጀመሪያውን አውድማ ላይ ሲታጨድ 40 ሰው 30 ሰው አንድ ሄክታር ለማጨድ ወይ ሁለት ቀን ነው ወይ ሶስት ቀን ነው። ከዛ የሚሳው ጫቱ አውድማ ላይ ሲታሰር ብክነቱ በሬ ላይ ዞር ብዙ ነገር ነው አለ። ሲታረስም በሬ ላይ ሲሆን ለምሳሌ በ20 ሴንቲሜትር ሁሌ እያመላለስ ነው መሬቱ የመስጠት አቅሙን ጨርሶታል። በሀገር አቀፍ ደረጃ የግብርናውን ዘርፍ ለማዘመን የተለያዩ ስራዎች ሲከናወኑ ቆይተዋል። አዲስ ክልል ሆኖ በተደራጀው የማዕከላዊ ኢትዮጵያ ክልልም ሜካናይዜሽንን በማስፋፋት የግብርናውን ዘርፍ ዘመናዊ በማድረግ የምርት ብክነትን ለመቀነስና የምርት ጥራትን ለመጨመር ታሳቢ ተደርጎ እየተሰራ ይገኛል። ግብርናችን በቴክኖሎጂ የታገዘ እንዲሆን ማድረግ ያስፈልጋል። ከቴክኖሎጂዎች አንዱ ሜካናይዜሽን ያው ሜካናይዜሽን ስንጠቀም የጊዜን የጉልበትን ምርታማነት የሚጨምር የምርት ጥራትን የሚያሳድግ ብክነትን የሚቀንስ የስራ ጊዜን የሚያቀላጥፍ ነገር በሙሉ ሜካናይዜሽን፣ ተጨማሪ ጉልበትን ሳይፈልግ ጉልበትን የሚያቃልል ነገር ሜካናይዜሽን ነው ብለን ነው እንወስድ። የግብርናው ዘርፍ አለመዘመን ውጤታማ እንዳይሆኑ ያደረጋቸው ገበሬዎች አሁን ላይ ዘመኑ የፈቀደላቸውን ቴክኖሎጂ በመጠቀም ስኬታማ ለመሆን እየሰሩ ይገኛሉ። በስልጤ ዞን ሚቶ ወረዳ የሚገኙት አርሶ አደሮችም ዘመናዊ ቴክኖሎጂዎችን በመጠቀማቸው ከዚህ በፊት የነበረውን ድካምና እንግልት አስቀርቶላቸው ውጤታማ እንዲሆኑ እንዳስቻላቸው ተናግረዋል። መኪና ላይ ሲሆን 40 ሴንቲሜትር ጠለቅ ይላል። ያልተነካካውን አፈር አውጥቶ ስለሚቀላቀል በጣም ጥቅሙ አይተናል። በሬ ላይ የሚያርሰውና የመኪናው ምርትም ላይ ልዩነት ጎን ለጎንም አይተናል። መሰብሰቢያውም ማሽን በተለየ ዋጋ ተናግሮ የሚያመጣውን ከዛ ከዛ በአንድ ቀን ነው። አሁን ይሄ የሚታዩት ማሳ በአንድ ቀን እንዳልነበረ ቢሆን እዛም ጋር እኮ ሰፊ ክላስተር አለ። በአንድ ቀን ማሽን በስፋት ያቀርባል። ዋጋው በደንብ ተነጋግሮ 50% በሌላው በነጋዴዎች 50% ቀንሶ ተነጋግሮ ያመጣል። በቃ ህዝቡ ይጠብቃል። በአንድ ቀን ነው ምን ነበረ እንደሚባል ነው ጨርሶ የሚገባ። ስለዚህ በዚህ ክላስተሩ ፋይዳው ብዙ ሞዴሎቹን አፍርቷል። በዚህ ቀበሌ ብዙ ደግሞ ታች የነበሩ በግለሰብ ደረጃ ነበሩ አርሶ አደሮቹ ወደ ሞዴልነት ቀርበዋሉ። ካየ በኋላ እኔም በመኪና አርሳለሁ ብሎ ለቀጣይ አመት በመኪና ያረሰ ሰው አለ። ምክንያቱም የምርት ልዩነት ሲያመጣበት ሳታስገድደው እያየ ነው። እኛ ሰው የአንተ በምን ምክንያት የአምስት ኩንታል ልዩነት አመጣ? ወይ እኔ አንድ ኩንታል ሩያ ሰጠዋለሁ፣ ያኛው 50 ኪሎ ይሰጣል። በየአቅሙ ልዩነት ሲያመጣ ደግሞ ለቀጣይ ራሱ ነው የሚሰሩ አርሶ አደር። እዚህ በመንግስት ባይኖርም ጋር ለኩንታል 10 ሺህ ምናምን እየሰጠ ከነጋዴም አምጥቶ ይዘራል። ምክንያቱም ነገ ማንንም ተጠያቂ ማድረግ ስለማይቻል አዝመራው ደግሞ ካመለጠ ስለማናገኘው ቤተኛውን አማራጭ መስራት ነው። እስከሚያይ ነው እኛ ሰው ችግሩ ያስቸግራል። ካየ በኋላ ግን ምንም የትም ገዝቶ መንግስት አሁን ባያቀርብ ራሱ የትም ፈልጎ አምጥቶ ገዝቶ ይዘራል። በማሳያነት ያነሳ ነው በስልጤ ዞን የሚገኘው የሚቶ ወረዳ 80% የሚሆኑት አርሶ አደሮች በሜካናይዜሽን የተደገፈ የግብርና ስራ እያከናወኑ መሆኑ ተነስቷል። በተለይ አርሶ አደሮች የክላስተር የአስተራረስ ዘዴን በመከተል መስራታቸው ዘመናዊ ቴክኖሎጂዎችን በጋራ በመሆን እንዲጠቀሙ ያስቻላቸው ይገኛል። ከሜካናይዜሽን አኳያ እንግዲህ ያው በአጠቃላይ እንትኑ ጂኦግራፊካል አቀማመጡ ወረዳችን ምቹ ከመሆኑ የተነሳ ሜካናይዜሽን ላይ ያው ሰፊ ስራዎችን እየሰራ እንገኛለን። በአብዛኛው ከ80% በላይ ያለው መሬት የሚታረሰው በሜካናይዜሽን ነው አርሶ አደሩ የሚጠቀመው። ቶታል ካለን እንትን ላይ አብላጫው 80% ገደማ በትራክተር ነው የሚታረሰው። ሜካናይዜሽን የተበታተነውን ሀሳብ በመወያየት በመግባባት በመተማመን ማሳቸውን ሰብሰብ እንዲያደርጉ ዘንድ በተመሳሳይ ጊዜ እንዲያርሱ፣ በተመሳሳይ ጊዜ እንዲዘሩ፣ ተመሳሳይ ቴክኖሎጂ እንዲጠቀሙ፣ በተመሳሳይ ጊዜ ማሳ እንክብካቤ እንዲያደርጉ፣ ይሄ ሲሆን ምርታማነት ቡስት ያደርጋል። በኋላስ በተመሳሳይ ጊዜ
በተመሳሳይ ቴክኖሎጂ ምርት ሰበስባሉ። ምርት ሰበስቡ ብክነት ይቀንሳል፣ ጥራት ይጨምራል፣ ተወዳዳሪ ይሆናሉ፣ ገቢ ያድጋል ማለት ነው። ዘመናዊ የግብርና ስራውን ማከናወን የሚያስችሉ ቴክኖሎጂዎች እጥረት እንደነበረ የሚያነሱ አርሶ አደሮቹ አሁን ላይ ገበሬውም የተለያዩ ማሽነሪዎችን እየገዛ እየተጠቀመ እንደሆነ ይናገራሉ። አቅርቦቱ መጀመሪያ ያው ከሌላ ከኢንቨስተሮች ምናምን ቢያችሁ ነበር። እሱን እያየ አሁን እኛው አርሶ አደር ራሱ መኪና መግዛት ጀምረው እስከ 11 ትራክተር አለ እዚህ ተገዝቶ የመጣ ማለት ነው። ቆጥቦ የተገዛው ካሽ የገዙ አርሶ አደሮች አሉ። እነሱ ደግሞ ሳይበላ የሚያድረውን ጎን ለጎን አምርተው እንኳን በምርት እንዲከፍል ሞዴል አርሶ አደሮች ስላሉ ያርሱለታል። ተመዝግቦ ይታረሳል። ትራክተሩን ቆሞ ምንም ማድረግ ስለማይችል አንደኛ እዳ ስላለበት ፐርሰንት ላይ በስድስት ወር ምናምን ስለሚከፍሉ በዱቤም ይታረስለታል። ድጋፍ ላይ ደግሞ ራስን በራስ በሚለው ደግሞ ከተረጅነት አንጻር ያው ሌላውን እጅ ከመጠበቅ ከምን እኔ የሚሻል ከሆነ ከጎን ያለውን ሰው ዘርም ሰጠዋለሁ፣ ሲታጭድ ይሰጣኛል። በሚቶ ወረዳም አርሶ አደሮች ለዘመናዊ ግብርና የሚያስፈልጉ ግብዓቶች ማግኘት የሚችሉበትን መንገድ የማመቻቸት ስራ እየተከናወነ እንደሚገኝ አስተዳደሩ ገልጿል። በክልል ደረጃም የግብርናውን ዘርፍ ለማዘመን አስፈላጊ የሆኑ ማሽነሪዎች ለአርሶ አደሩ በማቅረብ ምርታማነትን ለማሳደግ እየተሰራ እንደሚገኝ ክልሉ አስታውቋል። ከሌሎቹ ቀበሌዎች ደግሞ ትንሽ እዚህ ለየት የሚያደርገው ወደ 11 ትራክተሮች አሉ በአርሶ አደር የተገዙ። በዚህ 4-5 ዓመት ውስጥ በሰራናቸው የክላስተሪንግ ስራ ላይና ሜካናይዜሽን ላይ ከመንግስት ጋር በተሰጠን የብድር አማራጭ ወደ 11 ክላስተሮች አሉ። አሁን እዚህኛው ክላስተር ላይ ወደ 4 አርሶ አደሮች አሉ ትራክተር ያላቸው። ተጨማሪም ሌላ ክላስተሮች ላይ በተመሳሳይ እንደ ወረዳ ካሉ 8 ቀበሌዎች ትልቁ ቀበሌና ሜካናይዜሽን ላይ ውጤታማ የሆንበት ቀበሌ ሄደነባ ነው። ምክንያቱም 11 አርሶ አደሮች አካባቢ ትራክተሮች አሏቸው፣ መዝሪያ ያላቸው፣ መከስከሻ ያላቸው እና በዛ መነሻ እዚህ ሙሉ በሙሉ ማለት ይቻላል በሬ የሚጠምድ አርሶ አደር የለም እዚህ። በዚህ ረገድ ትራክተርም ኮምባይነርም መጀመሪያ ያለን አቅም አስተባብረን አሟጠን ለመጠቀም ጥረት እያደረግን ነው። ሁለተኛ ደግሞ የጎደልን በዙሪያ በተለይ ከኦሮሚያ ክልል አብዛኛውን ትራክተርና ኮምባይነር እያመጣን በየአካባቢዎቹ አካባቢው ላይ ይህን ቴክኖሎጂ ለሚመጡ አካላት ምቹ ሁኔታ እየፈጠርን ቴክኖሎጂውን ማለት አምጥተው አከራይተው የእኛም አርሶ አደሮች ተከራይተው እንዲያርሱ ምርት እንዲሰበስቡ እናደርጋለን። እሱን በማድረግ ጥሩ ውጤት እያየን አሁን የውሃ ፓምፕ አንዳንድ ሀብት የፈጠሩ አርሶ አደሮች ለራሳቸው ጠቅሞ ለሌላው ማከራየት ጀምረዋል። በሚቶ ወረዳ ዘርፉን ለማዘመን የሚደረገው ጥረት በግብርናው ዘርፍ የተሰማሩ ባለ ሀብቶች መኖራቸው ሌሎች የአካባቢው አርሶ አደሮች ማሽነሪዎችን በቀላሉ እንዲያገኙ ያስቻለ መሆኑ ተጠቁሟል። የባለ ሀብቶች ተሳትፎ በአካባቢው የቆየ በመሆኑ አርሶ አደሮች ከዘመናዊ ቴክኖሎጂዎች ጋር በፍጥነት እንዲላመዱ እያስቻላቸው ነው። ሌላዎቹም ቀበሌዎች ላይ ከራሳቸው አርፎ የሰርቪስ ፕሮቫይደርነት ስራ ይሰጣሉ። እንትኖቹ አርሶ አደሮቹ ማለት ነው፣ ሞዴል አርሶ አደሮቹ። ከዛ ውጪ ሜካናይዜሽን ላይ አንዱ እንደ አድቫንቴጅ ያነቃቃልን ባለሀብቶች አሉ። እዚህ ወደ 3-4 ኢንቨስተሮች አሉ። እነሱ የሚጠቀሙትንም የሜካናይዜሽን እርሻ አስተራረሱን አዘራሩን በማየት ፈጥነው ወደዚህ ወደ ሜካናይዝድ የገቡበት ሁኔታ ለዚህ ቀበሌ ላይ። እነዚህም ባለሀብቶች ደግሞ የራሳቸው ማስተዋጽኦ አላቸው። አሁን ስንዴ መዝሪያ፣ በቆሎ መዝሪያ ላይ፣ ውቅያ ላይ መጥተው ቴክኖሎጂዎችን የማስተዋወቅ ነገር የማስተማርም ነገር እና የግብርናውን ዘርፍ ለማዘመን ከሚከናወኑ ስራዎች መካከል አንዱ በሆነው የኬሚካል ርጭትም ዘመናዊ ቴክኖሎጂዎች ጥቅም ላይ የዋሉ እንደሚገኝ ነው የተነሳው። አርሶ አደሮች እንደሚገልጹት አሁን ላይ በግለሰብ በባለ ሀብቶችና በመንግስት ደረጃ ለኬሚካል ርጭት የሚያገለግሉ መሳሪያዎች እየቀረቡ ነው። ዘንድሮ የክልሉን መካናይዜሽን ሁሉንም ነገር አምጥቶ እዚህ ነበር ያሳዩን። መጀመሪያ በሰው ነበር የሚረጨው። የመርጫውን አይነት ቡቆላ መውቂያው ሁሉንም ነገር አምጥቶ አሳይተዋል። በግብርና በኩል ሁሉም ያላገውም የትም ሁሉም መጥተዋል። አቅማቸው የሚችሉ አርሶ አደሮች ደግሞ ስልጠናም ተሰጥተዋል። ያ ነገስ ነገር የሚገዙት አሉ፣ ገዝቶ ለሌላው ይደግፋሉ። ለመግዛት እንጥራለን እንጂ መጀመሪያ ሲደረገ ነበረው ያው በትኬሻ ነው። ኢንቨስተሮች ጋር ያለውን ነገር አሁን አይተዋል። አርሶ አደሮች ቀጣይ ያው ይገዛሉ የሚል ተስፋ አለኝ። ማሽኖቹ የተባይም የርጭት የመድኃኒቱም አጠቃላይ ወረዳ እንደውም በራሱ እንትን ማለት ነው። በግለሰቦቹም ደረጃ ሞዴሎቹን አስከፍቶ
እውቅና ሰጥቶ አስከፍቶ መድኃኒት ልክት ሁሉ ነገር ቀርቧል። በወረዳውም ደረጃ ማለት ነው። በግዥ በባለ ሀብቶችም ጭምር እውቅና ሰጥቶ ለምሳሌ ናጅ ሽኩሩም ከፍተዋል። የተባይ ጸረ አረም አለ፣ የዋግ አለ። ያም ደግሞ ከዛ ያለው ገጠር ልማቱ ሳያየው ማንኛው መድኃኒት አይደፋም። የማዕከላዊ ኢትዮጵያ ክልልም በቀጣይነት የግብርናውን ዘርፍ ለማዘመን ስራዎችን አጠናክሮ እንደሚቀጥል ነው የገለጸው። ክልሉ እንዳስታወቀው ምርታማነትን የሚያሳድጉ ጉልበትን የሚቀንሱ ቴክኖሎጂዎችን አርሶ አደሮቹ እንዲጠቀሙ ይደረጋል። በዚህ ረገድ በሜካናይዜሽን ጥሩ ተስፋ የሚሰጥ ውጤት አለ። ቀጣይም ደግሞ የክልሉ መንግስት አሁን ክልሉ ራሱን ካደራጀ በኋላ ተጨማሪ ትራክተሮች፣ ተጨማሪ ሌሎች የእርሻ መሳሪያዎች ምርት የሚያሳድጉ ጉልበት የሚቀንሱ ወጪ የሚቀንሱና ምርታማነት የሚያሳድጉ ቴክኖሎጂዎች ለመጠቀም አንዳንድ የጀመራቸው ነገሮች አሉ። አጠናክረን የምንሄድበት ይሆናል ማለት ነው። በአጠቃላይ ከሜካናይዜሽን ጋር ተያይዞ ተስፋ የሚሰጥ ውጤት እያየን ነው።